ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን የእለተ ማክሰኞው እይታ ዝግጅታችን ተጀምሯል። በዛሬው ዝግጅታችንም እንግዲህ በተለያዩ ሀገራዊና ወቅታዊ ጉዳዮች ላይ ሰፊ ውይይት የምናደርግ ይሆናል ማለት ነው። ቋሚ የእይታ ዝግጅት ተንታኞች አቶ ገብረ ሚካኤል መለስና አቶ ተወልደ ብርሃን አቶ በሪው ተወልደ ብርሃን እዚህ ስቱዲዮ ይገኛሉ። አንገሶም አብርሃም እንግዲህ ውይይቱን እመራለሁ። ወደ ዋና ጉዳያችን ከመግባታችን ስንገባ ማለት ነው በመጀመሪያው አጀንዳችን የኢፌድሪ የህዝብ ተወካዮች ምክር ቤት ዛሬ 6ኛው ምርጫ ተቀላላ ምርጫ ማለት ነው ለማካሄድ ወስኗልና እስኪ ውሳኔውን እንዴት ተመለከታችሁት ከሚለው ጉዳይን ጀምር። አቶ ገብረ ሚካኤል ካንተ ልጀምር መሰለኝ። አመሰግናለሁ። እንግዲህ ያው የዛሬ ውሳኔ ተወካዮች ምክር ቤት سنመለከት አንድ ካፈርኩ አይመለሰኝ የሚል ተራ እልህ ውስጥ የገባ ግለሰብ የሚወስነው ወይም የሚያካሂደው ውይይት አካሂዶ የወሰነ እንጂ እንደ ተቋም ማድረግ ያለበት ነገር የፈጸመ አይደለም። ለምን እንደው እንደዚህ ምለው የተወካዮች ምክር ቤት በሱስር የተቋቋመና ሊቆጣጠረውና ሊፈጽም ያቋቋመው በአዋጅ ያቋቋመውን የምርጫ ቦርድ የተወካዮች ምክር ቤት አባላትና ተቋሙ ሳይያውቀው ምርጫ ላካሄድም ብሎ ነው መጀመሪያ ይፋ ያደረገው። በብዙ ሚዲያዎች መንግስም አስፈጻሚው አካልም የተለያዩ ማብራሪያዎች ከሰጠ በኋላ ነው ለተወካዮች ምክር ቤት ሂድና ይሄ ነገር ግለጽ ስለተባለ የምርጫ ቦርዱ ቀርቦ ለተወካዮች ምክር ቤት ያብራራው። ስለዚህ ተወካዮች ምክር ቤት መጀመሪያውን ማድረግ የነበረበት የምርጫ ቦርድ ህገ መንግስቱ ባልጠበቀ አኳኋን ምርጫ ማካሄድ አልችልም ሲል ተጠሪነቱ ለህዝብ ተወካዮች ምክር ቤት ነው። ስለዚህ የህዝብ ተወካዮች ምክር ቤት በጣም ሴንሲቲቭ መሆን ነበረበት። ይሄ ነገር በጣም ከፍተኛ የሆነ የህገ መንግስት ጉዳይ ነው። ባስቸኳይ ጠርቶ ይሄን ተቋም መጠየቅ ነው የነበረበት መጀመሪያውን። ነገር ግን ምርጫ ቦርድ ያቀረበለትን ሐሳብ መጀመሪያውን የምርጫ የማራዘም ጥያቄ ማንኛውም ሰው ከሰማው በኋላ ተወካዮች ምክር ቤት ቀርቦ ሲጸድቅ ጀምሮ በአምባገነኑ መሪ ፕሮጀክት ውስጥ ተጠልፎ የወደቀ ምክር ቤት መሆኑ ካበቃለት ከዛ ጊዜ ጀምሮ ነው ያበቃለት። ስለዚህ በዚህ ውሳኔው በመጀመሪያው ውሳኔ እጅግ በጣም ኃላፊነት የጎደለው ውሳኔ ሲወስን ተቋሙ መቀየር ይችል ነበር። የምርጫ ቦርድን ይሄ ህገ መንግስታዊ ጉዳይ ነው ስለዚህ ተቋሙ ያላቸው አመራሮች አንችልም ካላችሁ በሌሎች ተካሉ ብሎ መወሰን የነበረበት ያን ጊዜ ነው ማለት ነው ምርጫውን። ነገር ግን ምርጫ ማካሄድ በሚቻልበት ጊዜ ምርጫ አይካሄድም የሚል ሰበብ ውስጥ ገብቶ በአምባገነኑ መሪ ወይም የስልጣን ጊዜ ማራዘም በሚፈልግ ኃይል ተጠልፎ በዚህ ፕሮጀክት ተጠልፎ የገባን ተቋም አሁን ይሄ ውሳኔ ማስተላለፉ ብዙ ሊገርመን አይችልም ማለት ነው። ስለዚህ የተወካዮች ምክር ቤት አሁን ያስተላለፈው ውሳኔ ካፈርኩ አይመልሰኝ ነው። የተራ ለህኝነት የግለሰብ እንጂ የአንድ ተቋምና የተቋማዊነት አቅም የሚያሳይ አይደለም። አሁን ኢትዮጵያ ያለችበት ሁኔታ ይታወቃል። ከፍተኛ የሆነ የሰላምና መረጋጋት ችግር ያለበት የኢኮኖሚ ችግሮች ያሉበት ሀገር ቅድሚያ አጀንዳ አድርጎ አንስቶ ቅድሚያ ንወያይ መፍትሄዎች ላይ ንወያይ እንደማለት በዛ ፕሮጀክት ተመልሶ ተጠልፎ ገብቶ ምርጫ ማካሄድ ይቻላል የሚል ውሳኔ ማሳለፉ እጅግ በጣም ኃላፊነቱ የጎደለና የማይሰማው ተቋም መገንባቱ የሚያሳይ ነው። በርግጥ በተወካዮች ምክር ቤት ውስጥ በድምጽ ተአቅቦ እና በተቃውሞ የወጡ አሉ። ጉዳይ አልገባንም ብለው ግን ውይይቱ ራሱ ደረጃው ከፍ ማለት ነበረበት። ይሄ ተወካዮች ምክር ቤት በአንድ የተረጋጋና በጣም ፈጣን ኢኮኖሚ በሚያካሄድ አገር ውስጥ ያለ ተወካዮች ምክር ቤት ነው የሚመስለው። ሽመቶቹን ያጸድቃል ምርጫ ይካሄዱ ያይካሄድ ይላል ወዘተ ወዘተ። አብቅቷል እኮ በቃ ጨርሷል ይሄ መንግስት ጊዜው አብቅቷል። የተወካዮች ምክር ቤትም አሁን ምርጫው ቢካሄድ ኖሮ አሁን የምርጫው ውጤቶች ወዘተ ይፋ ሆነው የአዲሱ መንግስት ምስረታ ዝግጅት የሚደረግበት አገር ነው የነበረውና አሁን ግን ቁጭ ሲሉ ልክ በተረጋጋ መንግስት አዲስ የተሰየመ መንግስት ሆኖ ነው
የአዲስ መንግስት ያም የአዲስ የአምስት አመት ተርም ወይም ጊዜ የመጣ አዲስ የተወካዮች ምክር ቤት ሆኖ የቀረቡት ሁሉም ውጤቶች ስታያቸው የዳኞች ሹመት አጽድቀዋል የሚኒስትሮች ሹመት አጽድቀዋል ከዛ የሚቀጥለው አምስት አመት የምርጫ ሁኔታ ያጸደቁ ነው የሚመስለው መቼ ካሄድ ወዘተ የምርጫ ቦርድ ያጸደቁ ነው የሚመስለውና ይሄ ተራ ተውኔት እጅግ በጣም ሐላፊነት ከመስማው የተወካዮች ምክር ቤት የማይጠበቅ ነበር ነገር ግን በተራ እልህና ካፍርኳይ መልሰኝ በሚል ስሜት የተከናወነ ነው ብለን ልንወስደው እንችላለን መልካም አቶ በሪው እዚ ላይ የምትጨምረው ካለ ውሳኔው እንዴት አገኘው ይጠበቅስ ነበር ወይ እንደዚህ አይነት ውሳኔ ይወሰናል ተብሎ ከዚህ መንግስት የማይጠበቅ ነገር የለም ለምንድን ነው የማይጠበቅም ነገር የማይኖረው መንግስቱ የፌዝ መንግስት ነው ተቋሞቹ የፌዝ ተቋሞች ሆነዋል ስለዚህ የፌዝ ተቋምና የፌዝ መንግስት በመጀመሪያው በፍርድ ቤቶች አባባል አንድ አባባል አለ የቀብድ ውሳኔ የሚባል ሳይጻፍ ውሳኔው ይነገረው አለ ባለ ጉዳይ የኢትዮጵያ ህዝቦችም መጀመሪያ ምርጫ እናደርግም ሲባሉ በቀብድ ውሳኔ ነው ምርጫ እንደማያደርግ ይሄ መንግስት ይሄ ቡድን ፌዘኛ ቡድን የገለጸላቸው አሁንም ምርጫ ለማድረግ ሲዳዳው የፌዝ ቡድን ስለሆነ በማፌዝ ጀመረና ኦን አደረገው ከዚህ አንፃር በሁለት መልኩ ለይተን ብናየው የተሻለ ይመስለኛል ውሳኔው አንደኛ ከሂደት አንፃር የተዛባ ሂደቶች የነበሩበት ሂደት ነው ሁለተኛ ከይዘት አንፃርም እዚህ ግባ የሚባል አይደለም ነገር ግን ይሄ የህዝብ ተወካዮች ምክር ቤት ብቻ ሳይሆን ይሄ ቡድን ኡን ምርጫ ለማድረግ አስቦ ከሆነ ከልብ አስቦ ከሆነ ምርጫ ለማድረግ ሲጠቀምባቸው የነበሩት ምክንያቶች ምንድናቸው እንያቸው የመጀመሪያው ኮሮና ስጋት ነው የሚለው ነው አሁን ስጋትነቱ ቀነሰ ወይስ ጨመረ በዛሬው ሪፖርት ያየንን ከሆነ ወደ 70 ሺህ የሚጠጋ ኬዝ እንዳላት ኢትዮጵያ ነው የሚገልጸው ድሮ በጣት የሚቆጠሩ ሰዎች ይያሉ ምርጫ የከለከለ መንግስት ነው ሁለተኛ ያኔ የምናስታውስ ከሆነ የጦርነት ነጋሪት የሚጎስ መንግስት ነበር የሉዓላዊነት ጥያቄ ብቻ ሳይሆን ግብጽ ተወረኛለች ትደፍረኛለች ሉዓላዊነት አደጋ ላይ ወድቋል ያለን የነበረ መንግስት ነው ይሄ ምክንያትም ጣለው ሶስተኛው በጣም የሚገርመው ሁኔታ ኮሮና እንደ ሴራ መጠቀሙ ብቻ አይደለም ተቋሞች እነዚህ የህዝብ ተወካዮች ምክር ቤት የምርጫ ቦርድ የህገ መንግስት አጣሪ ጉባኤ የተውኔቱ መሪ ተዋናይ የሆኑ ሆኑና ተውኔቱ በደራሲው ልሳን ነበር ሲተውኑ የነበሩት ከሁሉም በላይ ግን የኢትዮጵያ ብሔር ብሔረሰቦችና ህዝብ ያ የተከበረው የስልጣን ባለቤትነት ይሁን ታወሳኝ የሆነውና የሉዓላዊነት መገለጫ የሆነው ስልጣን ባለቤት የምንለው ህዝብ የተውኔቱ ታዳሚ በማድረግ ይሄ መንግስት ሴራ ፈጽሞበታል ባንድ በኩል አቶ ገብረ ሚካኤል በግልጽ እንዳስቀመጠው የተቋሞች መክሸፍ ብቻ አይደለም ያሳየው ተቋሞች በግልጽ የተውኔቱ መሪና አጃቢ ተዋናይ ነበሩ ህዝብ ደግሞ የፌዙ ባለ ቤት እንዲሆን ተገዶ ይሄ አምባገነናዊ መንግስት ጫና ሲያሳድርበት ነበር ከዚህ አንፃር ይሄ መንግስት ትናንት ኮራት በፊት በነገራችን ላይ ኮራት በፊት ምርጫ ላደርግም ሲል ኮራት በኋላ ምርጫ አደርጋለሁ ሲል የተለወጠ ነገር የለም ነገር ግን ገፊ ምክንያት አንድ እዚች ሀገር ላይ ስኬታማ የሆነ ምርጫ አለ ባለም አቀፍ መመዘኛም ጭምር በህዝቦች መሰረታዊ የምርጫ መብት መለኪያም ጭምር ስኬታማ የሆነ ገፊ ምክንያት አለ ያ ይሄ የትግራይ መንግስት ያደረገው ምርጫ የትግራይ ህዝቦች ያሳኩት ስኬት እጅግ በጣም ገፊ ምክንያት ብቻ ሳይሆን ይሄ ቡድን ባለም አቀፍ ማህበረሰብም ጭምር በኢትዮጵያ ህዝቦችም ጭምር ተገላጭ እንዲሆን አድርጎታል አንዱ ምክንያት ይሄ ነው ሁለተኛው ምክንያት ይሄ ቡድን አሁን
ኢትዮጵያ ላይ ኤፌክቲቭ አድሚኒስትሬሽን የሚባል እንኳን የለው። ኦሮሚያን ያስተዳደር አይደለም፣ አማራን ያስተዳደር አይደለም፣ ቤንሻንጉል ያስተዳደር አይደለም፣ እያደቡ ነው ብቻ አይደለም። የደም ወንዞች ሆኗል እነዚህ ክልሎች። የተበተኑ ክልሎች አማራም ጭምር ደቡብም ጭምር አሉ። በአንጻሩ ግን በምስሌኔዎች ተተክቷል እነዚህ ክልሎች ነው። በራሱ ምስሌኔዎች ተተክቷቸዋል የሚወሉ ወገኖችም አሉ። ቢሾማቸው አስተዳደሯቸው ወይ ማስተዳደር ኤፌክቲቭነስ እና ኤፊሽንሲ የሚባል ኮንሰፕት አለ። መቆጣጠር ችለዋልን? የህዝቡ ፍላጎት ህገ መንግስታዊ ስርዓቱ በሚያዘው መሰረት ሰላም አረጋግጧል? ዲሞክራሲያዊ ማስፈን ችለዋል? ልማታቸው የዕለት ተዕለት ተግባራቸው እየከወኑ ነው? አይደለም። ከዚህ አንጻር ያየን እንደሆነ ይሄ መንግስት ይሄ ብቻ አይደለም ፈተናው። ኤፌክቲቭ አድሚኒስትሬሽን ሉዘር መሆኑ ብቻ ሳይሆን ወይም ከቁጥጥሩ የወጣ ያስተዳደር ስርዓት ኢትዮጵያ ላይ መተከሉ ብቻ ሳይሆን መስከረም 25 አብቅቶልሃል። ኢትዮጵያ መቀመቅ ከመግባቷ በፊት ወደ መፍትሄው መምጣት አለበት። አለበለዚያ ግለሰባዊ አምባገነን የሚሸከም ጫንቃ የለንም የሚሉ ኃይሎችም አሉ። ስለዚህ ጊዜ መገበት ይፈልጋል። ሁለተኛው ምክንያት ይሄ ብልጥ ቢሆን የመንግስት የኢትዮጵያ ህዝቦች ሆይ፣ የኢትዮጵያ ብሔር ብሔረሰቦች ሆይ፣ ዋሽቻችኋለሁ፣ ተቋሞችም እንዲዋሹ ምክንያት ሆኛለሁ፣ ስለዚህ ይቅርታ እንኳን አላለንም። ከወራት በፊት ምርጫ ላካሄድም ብሎ የዋሸን ከወራት በኋላ ምርጫ አካሄዳለሁ ሲል ውሸታምነቱ በተግባር በምክር ቤት ደረጃ ምክር ቤት የሚለውን ኦልሬዲ የተዋናይነት ሚና እየተጫወተ ስለሆነ ምክር ቤቱ ራሱ የተዋናይነት ሚናው እየተጫወተ ስለሆነ ይቅርታ እንኳን አልጠየቀም። በልዩ ደግሞ የትግራይ ህዝብ ትናንትና ጦርነት ሳውጅብህ ምርጫ እንዳታካሂድ ብዬ ስከለክልህ ይሄንንም ተቋቁመ የውጭውም የውስጡም ጫና ተቋቁመ ምርጫ በማድረግህ እኔ ምርጫ እንዳካሂድ ስላስገደድከኝ አመሰግናለሁ ብቻ አይደለም ላደረግኩት ጥፋትም ይቅርታ ጠይቃለሁ ማለት የነበረበት መንግስት ነው። ስለዚህ ለኔ ይሄ መንግስት ሴራውም ከሽፎበታል። ኮሮና አንድ የህገ መንግስታዊ ማፍረሻ ስርዓት ሴራ ነበር የተጠቀመበት። በሌላ መልኩ ግን አሁንም ሴራውን ለማስቀጠል ምርጫ አካሄዳለሁ እያለ ነው። ለሌባ ትልቁ ጉልበቱ ገዢው ነው እንደሚባለው አሁንም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለማታለል እየተጠቀመበት ያለ መሆኑ ነው። ከዚህ አንጻር ብናየው የተሻለ ይመስለኛል። ስለዚህ ለኔ ፌዙ ቀጥሏል። የፌዙ ተዋናያን አሁንም ሚናቸው እየለዋወጡ ለምሳሌ በምርጫ ላካሄድን በሚልበት ጊዜ የህግና አስተዳደር ቋሚ ኮሚቴ ነው ሞሽኑ እንኳን ያቀረበው ተደርጎም አይታወቅ። አሁን ደግሞ የሴቶች እና ህፃናት ቋሚ ኮሚቴ ሰብሳቢ ናቸው። ጉዳዩ እንኳን የተሰጠው ትርጉም አክተሮች እንኳን በሚገባ የማይተውኑበት ተራ ባንድ በኩል ኮሜዲ ልንለው እንችላለን፣ ባንድ በኩል ትራጀዲ ነው። ምክንያቱ በኢትዮጵያ ብሔር ብሔረሰቦችና ህዝቦች መብት በህገ መንግስታዊ ስርዓቱ ላይ እየተፈጠረው ያለው ፖለቲካው ቀውስ አምኖ ካለመቀበል የሚያስከትለው አደጋ ከባድ ከመሆኑ አንጻር ለእኔ አሁንም ፌዛዊ ተውኔቱ የቀጠለ ነው የሚል እምነት ነው ያለኝ። ምናልባት አቶ ገብረ ሚካኤል ቅድም የምክር ቤቱ ሚናን ስታነሳ ዛሬ ሹመታቸው የጸደቀላቸው ሰዎች ከአንድ ወር በፊት ስራ ጀምረው እንደውም ዶክተር ጌዲዮን ጢሞቴዎስን ማየት እንችላለን እና የሽብርተኝነት ክስን እንኳን የመሰረቱ ሰው ዛሬ ምንድን ነው ምክር ቤቱ ላይ መቅረብ የነበረበት ጉዳይ ነው ወይ? ቡራኬ ነው የተሰጠው ወይስ ለህግ ማሟያ ነው እንደዛ የተደረገው? ስራ ጀምረው በተግባር ላይ የገቡ ሰዎች ድምፅ አውጥተ ሹመት ማጽደቅ ምን የሚሉት ነገር ነው የሚል ነገር ላነሳለህና ከዛ ውጭ ግን ይህ በስልጣን ያለው ኃይል በዋናነት አሁን ምርጫ የማካሄድ ህጋዊ መሰረት ሳለው ወይ የሚል ነገርም ታነሳለህ? መልካም፣ ሁለቱም አንድ ላይ አብረን እንያቸው። እንግዲህ ዋናው ነገር አሁን ምርጫ ማካሄድ አለማካሄድ የፖለቲካ ጨዋታ ውስጥ ያለ ነገር አድርገን እንውሰደው።
من لمالتنا يفلكوت أخون بزي جيزي لمن دنو مرجع أكايدالو مالتي تفلقو يميلو خلت مسارتاوي نقروتش أخون by the way إيهي منقست የከነወነው ባለተውኔት የሚሳሳታቸው አቶ በሪው ቀድም እንዳለው የሚሳሳታቸው በጣም አስገራሚ ነገሮች ያሉትን ያህል እጅግ ተጠንቅቆ የሚፈጽማቸው ደግሞ ነገሮች አሉ። የስልጣን ጊዜ ለማራዘም ያልቻለበት በጣም ከፍተኛ የሆነ ሁለት ውጥረቶች ውስጥ ገብቷል። የመጀመሪያው ውጥረት ምንድነው? አገር ውስጥ ያለው ህዝብ ባለው የፖለቲካ የኢኮኖሚና የማህበራዊ ችግሮች ምክንያት ወጣቱ በወጣትነቱ በተለያየ መንገድ እና በተደራጀም ባልተደራጀም መንገድ አገሪቱ በጣም ትልቅ ቆስ ውስጥ ነው ያለችው። ከፍተኛ ተቃውሞ ነው ያለው። አገሪቱ ውስጥ እየደረሰ ያለው ምስቅልቅል እጅግ በጣም ከባድ ነው። ከዚህ በላይ ግን ይሄ መንግስት ለአገር ውስጥ ላለው ህዝብ ሳይሆን ዋነኛ ትኩረቱ ላለቆቹ ነው፣ አበዳሪዎቹ። ወደ ስልጣን እንዳመጡት በተደጋጋሚ ሲገልጻቸው የነበሩ ኃይሎች አሉ፣ የውጭ ኃይሎችም ጭምር። እነዚህ ኃይሎች አሁን አገሪቱ እየገባችበት ያለ ምስቅልቅል በመመልከት አገራትም ተቋማትም በግለሰብ ደረጃም ታዋቂ የሆኑ ግለሰቦች ሳይቀር ይሄ ሀገር ወደ ሰላምና መረጋጋት መመለስ አለበት የሚል ከፍተኛ ጫና ያሳድሩ ነው። በጣም ታማኝ ይሁን ለአብይ አህመድ መንግስት በጣም ታማኝ ይሁን ላምባገነን መሪ በጣም ታማኝ ይሁንና ሲያንቆልባጵሱት የነበሩ ትልልቅ የሚዲያ አውታራት እንደዚ ኢኮኖሚስት አይነት ብሉምበርግ እና በፎሬን ፖሊሲ የሚጽፉ ጸሐፍት ሳይቀር አሁን ይሄ ነገር ይሄ አገር ከእጅህ ያመለጠ ነው የሚል ጽሁፎች ያወጡ ነው። ባጭሩ ያው ለመግለጽ ማለት ነው የጽሁፋቸው መቋጫ ያመለጠ ነው ይሄ አገር እጅግ በጣም ከፍተኛ ወደ ሆነ ቆስ ያመራ ነው የሚል ጽሁፎች እየጻፉ ነው። ስለዚህ ከዚህ ለማምለጥ የስልጣን ጊዜው ለማራዘም የተጠቀመበት ስልት መቀየር ነበረበት። ስለዚህ በአንድ ድንጋይ ሁለት ወፍ መምታት እንደሚባለው አገር ውስጥ ላለው ከፍተኛ የሆነ የፖለቲካ ጫና በተደራጀም ባልተደራጀም መልክ እየመጣ ያለው የፖለቲካ ጫና ለማለፍ አለቆችም ለማስደሰት የውጭ ኃይሎችም ለማስደሰት የሆ ምርጫ ኮላ አካሄድ ነው። ከሰላምም ከዴሞክራሲም ያልሆነ የሰላም ኖቤል ተሸላሚ ብለው ሰይሙታል። ከንቱ መንግስት ማለት ነው በትርጉሙ ከንቱ። ስለዚህ አይ ከንቱ አይደለሁም የሆ ምርጫ ላካሄድ እኮ ነው ደፋር ነኝ ወዘተ ለማለት ደግሞ አሁን ይሄ ተውኔት ይሄ ቀልድ መቀለድ ነበረበትና በዚህ በህዝብ ተወካዮች ምክር ቤት ፊት እንደዚህ አይነት ነገር ቀርቧል ማለት ነው። ስለዚህ የፖለቲካ ጨዋታ ነው እየተካሄደ ያለው። በአንድ ድንጋይ ሁለት ወፍ ነው እየመታ ያለው ይሄ መንግስት በዚህ ተወካዮች ምክር ቤት ውሳኔ። ስለዚህ አገር ውስጥም ያለው የፖለቲካ ሁኔታ ለማቀዛቀዝ ለውጭ ረጅዎችና ለፖሊሲ ክራይ ያደረላቸው ተቋማትም ጭምር አገሪቱ አሁን ከደረሰችበት ምስቅልቅል ለማውጣት የሚችል መፍትሄ እየሰጠም ሆኑ ለታይታ ለመታየት ይሄን ማድረግ ስለነበረበት ነው ያደረገ ያለው። የተሻሚዎቹ ጉዳይ ያው ከተውኔቶቹ ስተቶች ውስጥ ቀድም አቶ በሪም ሲገልጹ ከነበረ አንዱ አድርገን እንወሰደው። አንደኛ የህዝብ ተወካዮች ምክር ቤት በአምባገነናዊ ስርዓት ፕሮጀክት ተጠልፎ ከወደቀ ብለን አስቀምጠናል። መጀመሪያ ከጥያቄ መጠየቅ የነበረበት እነዚህ ሰዎች ተሹመው ስራ ጀምረው የለም ወይ? ለምንድን ነው አሁን እናጸድቅላቸው? እኛ የይስሙላ ምክር ቤት ነን ወይ ብሎ መጠየቅ አልነበረበትም? እንደ የህዝብ ተወካዮች ምክር ቤት በህይወት ያለ ተቋም እንደዛ ነው የሚለው። ተቋማዊነት የሚባለው ቫይብራንት ህይወት ያለው ተንቀሳቃሽ ማለት ነው። ይሄ ግን የቀረበለት ነገር በሙሉ የሚያጸድቅ ነው እና የሶሪሞኒ ነው። ይሄ በዓል ሲከበር በዓለ ሲመት ሲከበር የሚደረግ ቡራኬ ነው ቀድም እንዳልከው እንጂ ከዛ በላይ ሲያሜል እንሰጣው አንችልም። አሁን ሚኒስትሮቹ በህዝብ ተወካዮች ምክር ቤት ስልጣናቸው ጸድቆላቸው ወደ ስራ አይደለም የሚገቡት። ስራ ጀምረው ያው በበዓሉ ላይ በበዓለ ስሜት ለመገኘት ብቻ የተደረገ ስለሆነ የተቋሙ መክሸፍ እጅግ ምን ያህል ዝቅተት ላይ እንዳለ ማሳያ አድርገን ልንወስደው እንችላለን።
መልካም እዚ ላይ ምናልባት ተቀለል አርገ ያጠቃልን እንድንሄድ በተለይም ይህ ምርጫ የማካሄድ ህጋዊ መሰረት አለው ወይ ይህ ቡድን በተለይም አሁን ኢትዮጵያ ያለበት ሁኔታ ደግሞ ባሽባሪዎች በርካታ የፖለቲካ አመራሮች በተለይም የሀገሪቱን የፖለቲካ ምህዳር ያሰፋሉ ተብለው ከውጭ ሀገራትም የገቡ የህዝብም ተቀባይነት አላቸው ተብለው የሚታሰቡ ሰዎች እስር ቤት ባሉበት ውስጥ ፍትሃዊ ነጻ የሆነ ምርጫ ይካሄዳል ወይ የሚል ነገርም በዛው ተነሳልኛል። መልካም ባንድ በኩል በሄ ቡድን ወደ ስልጣን የተቆናጠጠበት ሁኔታ ማየት ያስፈልጋል። ለአምስት አመት ኮንትራት የገባው ኢህአዴግ ነው። ብልጽግና የሚባለው ቡድን ምንም እንኳን ሂደቱ ስህተት ቢሆንም ተረፈ ስልጣን ይዞ ነው የቆየው እስካሁን። ተረፈ ስልጣን ማለት ኢህአዴግ የነበረው ስልጣን የቀረችው ጊዜ ለመፈጸም ከዚች ውጪ ባንቀጽ 54 ንዑስ ቁጥር 1 ባንቀጽ 58 ንዑስ ቁጥር 3 ባንቀጽ 72 ንዑስ ቁጥር 3 በሕገ መንግስቱ ጠቅላይ ሚኒስትሩም ስልጣን የላቸው የህዝብ ተወካዮች ምክር ቤትም ስልጣን የላቸው። የሚያደርጓቸው ተግባራት ስልጣን ያላግባብ መገልገል ያስጠይቋቸው ካልሆነ በስተቀር ትክክለኛ ናቸው ማለት አይደለም። ከፍ ብሎም እስከ አገር ማፍረስ የሚደርሱ ስለሆኑ በአገር ክህደት የሚያስጠይቁበት ሁኔታም ያለ መሆኑን በዚህ አንጻር በዚህ አጋጣሚ ማየት ያለብን ይመስለኛል። ሁለተኛው ይሄ ቡድን በተፈጠረው ደግሞ ህገ መንግስቱና ህገ መንግስታዊ ስርዓቱ ለማፍረስ የመጣ ቡድን ነው። ስለዚህ የማፍረስ ተግባሩ በግለሰባዊ አምባገነኑ መሪነት እየከወነው ነው ማለት ነው። በግለሰባዊ አምባገነናዊ መሪነት ሲከወነው ቅድም እንደገለጽኩት ለሌባው ትልቁ ጉልበቱ ገዢው ነው የሚባል አባባል አለ። ለሌባ ትልቁ ጉልበቱ ገዢ እስከሆነ ድረስ ገዢ ያገኛል ሆይ ብሎ ነው ገበያ የሚወጣ። እርግጥ ነው በተረፈ ስልጣን አስፈጻሚ ወይም በዲሞክራሲ ስርዓት ግንባታ ምርጫ በየአምስት አመቱ ይካሄዳል ከተባለ በየአምስት አመቱ ነው መካሄድ ያለበት። የባከነ ሰዓት የሚባልም የለም። የባከነ ሰዓት ተብሎ የሚጨመርልህ አይደለም። ይሄ የጉርኳስ ህግ አይደለም። ህገ መንግስታዊነትን የማረጋገጥ ጉዳይ ነው። ከዚህ አንፃር ነው ህገ መንግስታዊ ስርዓት ያፈረሰ ነው። ህገ መንግስታዊ ስርዓት ያፈረሰ ያለ ቡድን ለመድብለ ፓርቲ ስርዓት ግንባታ ታማኝ ነው። ለመድብለ ፓርቲ ስርዓት ግንባታ ታማኝ ያልሆነ ለዲሞክራታይዜሽን ፕሮሰስ ወይም ለዲሞክራሲያዊ ስርዓት ግንባታ ታማኝ አይሆንም። ለዚህም ነው ቀደም አቶ ገብረ ሚካኤል በግልጽ አስቀምጦ ነበር የውጭ ኃይሎች እኮ አሁን የሚሉት እስረኞች ፍታ ምርጫ አካሄድ ስላሉት እንጂ እሱ ሮል ሞዴል ብሎ ለስልጣኑ ያስቀመጣቸው አቶ ኢሳያስ ማይሉት። አቶ ኢሳያስ የሚሉት ሮል ሞዴሉ ምርጫ የሚባል አያስፈልግም ነው የሚሉት። ግን የውጭ ኃይሎች ደግፈው ያመጡት ኃይሎች ደግሞ ምርጫ አካሄድ ይያሉት። ከዚህ አንፃር ምንድን ነው ያለ ያለው? የፖለቲካ ቀውሱ አምኖ መቀበል አይፈልግም። ከዲሞክራሲ ወደ አምባገነን መሄጃ መንገዱ መሰል ዲሞክራሲ ዲሞክራሲ የሚመስል ተግባር እስረኞችን እስር ቤት ተወዳዳሪዎችን እስር ቤት ላይ አጉራ የዲሞክራሲ መዳሩን አፍነ ፖለቲካዊ ቀውሱ አቀጣጥለ የይስሙላ ፖለቲካዊ መዳሩ መታፈኑ ብቻ አይደለም የይስሙላ ምርጫ አካሄዳለሁ ማለቱ ነው። ምርጫ ማካሄድስ ይችላል ወይ አይችልም ነው የኔ እምነት። በሁለት ምክንያት፣ አንደኛ ብልጽግና የሚባል ቡድን ህገወጥ ቡድን ነው። ይህ ህገ መንግስታዊ ቡድን ነው። በሌላ በልኩ ቅቡልነት የለው። ቅቡልነት ሳይኖረው ምርጫው መምራት አይችልም ብቻ አይደለም፣ ፈርዖንና ሂትለርም ወድቋል። ይሄ ቡድንም የመውደቂያው ሰዓት የደረሰ ይመስለኛል። የመውደቂያው ሰዓት ደርሷል ብቻ ግን አይደለም። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ይሄንን የሚታገሱበት እንጥፍጣፊ እድል እንኳን ያበቃ ነው። ያን እንጥፍጣፊ እድል ሳይኖር ምንምም ተውኔት ቢተውን ጊዜ ለመግዛት ቢታትር የሚፈቅዱ አይመስለኝም። ከታሪክም የተማርነው ይሄ ነው። ከፈርዖን በላይ ጉልበት የለውምና
ከፈሮ ከሂትለር በላይ ጉልበት የለውና ከዚህ አንጻር ብናየው የተሻለ ይመስለኛል። ታዲያ መፍትሄው ምንድነው የሚለው አንድ ነጥብ ብቻ አልበል። ባለፈው እዚህ ያልነው ነገር አለ። ያገባናል የሚሉ በኢትዮጵያ ፖለቲካ ያገባናል የሚሉ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ወኪሎች የፖለቲካ ቡድኖችም ሊሆን ይችላሉ፣ የሀገር ሽማግሌዎችም ሊሆን ይችላሉ፣ እንዲሁም የሲቪል ሶሳይቲ አባላትም ሊሆን ይችላሉ። እቺን ሀገር ለማዳን ጊዜው ደርሷልና በዚህ ሰዓት ሀገር ለማዳን በተቻለ መጠን የመፍትሄው አካል ሊሆን ይገባል የሚል እምነት አለ። መልካም። ምናልባት ግን አቶ ገብረ ሚካኤል ወደ መፍትሄዎቹ ከመሄዳችን በፊት አንድ ጥያቄ ላንሳለህ። ይህ መንግስት ወደ ስልጣን ሲመጣ ይቅርታ ጠይቆ ነው እንግዲህ ህዝቦችን አስከፍቻለሁ ይቅርታ ጠይቆ ነው ወደ ስልጣን የመጣው። እንደውም ዶክተር አብይ አህመድ በመጀመሪያው የፓርላማ ንግግራቸው አሸባሪዎች ነበርን ነው ያሉት። በአሸባሪዎች ሰውን ከስ ነበር የሚል ነገር አንስተው ነበርና እስኪ እሷን አጠር ያለች ቪዲዮ እሷን ተመልክተን እንመለስና በዛ ላይ አስተያየት ሰጥባታለን። መልካም። ሽብር ስልጣን ለመያዝ አላግባብ ኃይል መጠቀምን ይጨምራል። ማንንም ይሁን ማን ህገ መንግስትን ማክበር አለበት የሚል ሳቤ መያዝ ያስፈልጋል። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ ጨለማ ቤት አስቀምጡ ይላል እንዴ? አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ ያሸባሪነት ተግባር ነው። የየወረዳው ፖሊስ ሲገርፍ ነበር። ይህ ህገ መንግስታዊ ነው። አሸባሪ ነው እሱ ፖሊስ። ሽብር ስልጣን ለመያዝ አላግባብ ኃይል መጠቀምን ይጨምራል። ማንንም ይሁን ማን ህገ መንግስትን ማክበር አለበት የሚል ሳቤ መያዝ ያስፈልጋል። ህገ መንግስት ተመልሰናል። የተከበራችሁ ተመልካቾቻችን እንግዲህ ይህ አሁን ነው ወይስ በፊት ነው የሚለው ነገር በዛው ማያይዘ ተመልስልኛለ። ነገር ግን እስኪ መፍቴዎቹስ ምንድነው መሆን ያለባቸው? ምርጫ የማካሄድ ስልጣን ከሌለው ምንድነው መደረግ ያለበት የሚሉ ነገሮችን አንሳልኝ አቶ ገብረሚካኤል። መልካም። ያው አሁን ያየነው ቪዲዮ ላይ አስተያየት ለመስጠት በቅድሚያ ያው አሁን ኢትዮጵያ ውስጥ የሆነ ያለው ምስቅልቅል ሁኔታ ደግሞ እየተረኩት ያለ ነው የሚመስለው አምባገነን መሪው። ለምሳሌ አሁን እኮ 10,000 ያህል እስረኛ የታጎረበት ጨለማ ቤት የሚባለው ከአንድ ማረሚያ ቤት ከሚጠብቀው በላይ እስረኞች የታጨቁበት፣ ለተለያየ በሽታ የተጋለጡበት፣ የሰብአዊ መብት ተሟጋቾች በግልጽ መንግስት ከስልጣኑ በላይ አቅም እየተጠቀመ ነው እና በህዝቦች ላይ የፈጸመው ያለ ልምምድ በጦር ኃይል ህዝቦችን የማንበርከክ ውሳኔ የማስቀየር ስራዎች እነዚህ በሙሉ ተወግዘዋል። ስለዚህ ቀደም ብሎ ከነበረው ሁኔታ ከሚሉት ጋር የሚመሳሰል ከሆነ ማን ነው አሸባሪው የሚል ጥያቄ አሁን ተመልሶ ይመለሳል ማለት ነው። ስለዚህ አሁን ያለው ሁኔታም ነው እየተረኩ ያሉት የሚመስለው። ከዛ በላይ በጣም ቀላሉ ነገር የባለፈው ሪቪው ስናረግ ያነሳ ነው አለ የዚህ የወላይታው የህግ ባለሙያ ወንጀል እንኳን ፈጽሞ ከሆነ ተይዞ እስር ቤት ቀርቦ ፍርድ ቤት ወዘተ ነው መሄድ ያለበት። ከጀርባው በጸጥታ ኃይሎች በሳንጃ ነው የተወጋው። ስለዚህ ከዚህ በላይ አሸባሪነት ምን አለ? ስለዚህ ተጠያቂነት ካለበት መንግስት እኔም በዚህ ጉዳይ ላይ ተሳትፎ ያለውና እንደ ማንኛውም ሰው ልዳኝ ብሎ ወደ ህዝብ ዳኝነት ነው መቅረብ የነበረበት። ከዚህ በተጨማሪ አገር ውስጥም ውጭም ያሉ በህዝብ ደረጃ በበርካቶች ጉዳዮች ላይ ስምምነት ያለ ቢሆንም እጅግ በጣም ከፍተኛ ኮንሰንሰስ ወይም የጋራ መግባባት ላይ ያለው በአንድ መሰረታዊ ነገር አለ። ሚዲያዎችን በተደጋጋሚ የሚገልጹት በዚህ ሀገር እየተበሰበሰ የሚያልፍ አንድ ትልቅ ጉዳይ አለ። አሁንም ፐርፔቹዌት እንዲያደርግ ወይም ነገሮች ቀጣይነት እንዲኖራቸው እያደረገ ያለ በጣም ከባድ ነገር ምንድን ነው? በዚህ ሀገር ውስጥ
ካሁን በፊት ሆኖ በማያቅ መንገድ ታዋቂ ግለሰቦች በአደባባይ ተገድለዋል። የፖለቲካ መሪዎች፣ የጦር መኮንኖች፣ ቺፍ ኦፍ ስታፍ የሚያክል ነገር ተገድለዋል። ህዝብ ውስጥ የታየው ግጭት ባለፈው ጊዜ ከነበረው በላይ እጅግ በጣም ዘግናኝ በሆነ መንገድ እየተካሄደ ነው እዚህ ሀገር ውስጥ። እነዚህ ጉዳዮች በገለልተኛ ወገን ይጣሩ ሲባል ከመጀመሪያው ጀምሮ ሲድበሰበሱና እንቢ ሲባሉ ነው የቆዩት። ስለዚህ እንደዚህ አይነት መሰረታዊ የሆኑ ነገሮች በፖለቲካ ተጠልፎ ፕሮጀክት ውስጥ የወደቀው የፍትህ ተቋም እንዲዳኘው እንዲያየው እየተደረገ እየተጓተተ እስካሁን ምንም አይነት ውጤት ሳይመጣበት የቆየውን ያህል አሁን ሀገሪቱ ወደ ጫፍ እየገፋው ያለው ወደ ምስቅልቅል ጫፍ እየገፋው ያለው የቀረቡት የመፍትሄ ሐሳቦች በየጊዜው ያለ መቀበል ነው። ከመጀመሪያው ጀምሮ በገለልተኛ አካል እንዲህ አይነት ትልልቅ ችግሮች ይጣሩ ሲባል ቁቡል ያላደረገ መንግስት አሁንም ንፍገቱን ነው ያሳየ ያለው። በህዝብ ተወካዮች ምክር ቤት ምርጫ ማካሄድ ማለት በአገር ውስጥም በውጭ ኃይሎችም ቁቡል የሆኑና የጋራ መግባባት የተደረሰባቸውን በጣም መሰረታዊ የሆኑ ነገሮች አልቀበልም፣ በራሴ መንገድ ነው የሚሄደው፣ በማድበስበስ መንገድ ነው የሚሄደው፣ ስልጣኔን የሚያራዝምልኝ መንገድ ነው የሚሄደው የሚለው ተውኔቱን እንደቀጠለበት ነው የሚያሳየን። ስለዚህ በመፍትሄ ደረጃ ሌላ አዲስ መፍትሄ የለም። ሁሉም የአገር ውስጥም የውጭ ተቋማትም የተቀበሏቸው እንዳውም የተጨመረው በጣም እኔ ደስ ያለኝ በዚህ በህብረ ብሔራዊ የፌዴራሊስት ኃይሎች የተጨመረው አሁን የደረሰው ችግር በዚህ በሁለት ሶስት ዓመት ላይ የነበረው ምስቅልቅልና የሰው ጥፋትና ችግሮች ብቻ ሳይሆን በገለልተኛ ወገን ይጣራ የሚለው ያለፈውን ጊዜ የ27 ዓመት የሚባለውም ጭምር ሰበብ እንዳይሆን ማለት ነው፣ ሁሉም ይጣራ ብሎ ገፍቶ መጥቷል። ይሄ በራስ የመተማመን ውጤት ነው። ይሄ መንግስትም እንደዛ አይነት በራስ መተማመን ማዳበር ነበረበት። ከመሸሽ ይልቅ ከጥፋት ከመሸሽ ይሄ ነገር ወደ እኔ ይመጣል ብሎ ከመሸሽ ፊት ለፊት መጋፈጥ ነው። የ27ቱም ይጣራል፣ የ3 ዓመቱም ይጣራ ተብሏል። ስለዚህ እንዲህ አይነት አማራጮች መጥተው ያሉ ላለመቀበል ትልቅ ችግር እየሆነ ያለው ምንድን ነው? የአምባገነናዊ ፍላጎት ነው። በሌሎች አካባቢዎች ተጭኗል። ቅድም እንደተባለው ትግራይ ላይ መጫን አልተቻለም፣ ምርጫ ተካሂዷል። ይሄ በጣም ከፍተኛ ፍርሃትና መደናበር ፈጠረ። ስለዚህ በሩጫ ይህን ለማድበስበስ ምርጫ አካሂዳለሁ ብሎ ለታይታ ዓለም ላይ መታየት በጣም አስፈላጊ ሆነ። ስለዚህ ለዚህ ነው እየቀረቡ ያሉት። ነገር ግን አንዳንድ የዓለም አቀፍ ሚዲያዎች ቅድም ሳይ ነበረና ለዚህ ምርጫ አካሂዳለሁ ለሚለው አርዕስተ ዜና ያነበብኩት በጣም የሚገርመው በጋዜጠኝነት ቃላት መቆጠብ በጣም ወሳኝ ነው ይባላል። በተለይ ደግሞ ለእንዲህ አይነት ትርኪ ምርኪ ነገር በጣም ቃላት መቆጠብ አለብህና ተወካዮች ምክር ቤት የቀረበለትን ምርጫ ማካሄድ ይቻላል በአሁኑ ጊዜ ለሚለው ጥያቄ የሰጠው መልስ ራስን በመነቅነቅ የእሽታ መልስ ኖዲንግ፣ ራስን በመነቅነቅ የእሽታ መልስ ነው የሰጠው የሚል ነው ያቀረቡበት መንገድ። ይሄ የተወካዮች ምክር ቤቱ ኃላፊነቱ በዚህ በጣም ውስብስብ በሆነ ችግር ውስጥ በገባች ሀገር ስለ ሰላምና መረጋጋት አንስቶ መነጋገር ሲገባው ተራ የማታለያ ፕሮጀክት ውስጥ ተጠልፎ የወደቀበትን የገለጹበት አግባብ አለና መፍትሄው አንድና ግልጽ ነው። ሁሉም ኃይሎች ያሳተፈ መድረክ መፍጠር፣ ያልተጣሩ ነገሮች ኢንክሉዲንግ የ27 ዓመቱ የሚባለውን በሙሉ በገለልተኛ ወገን እንዲጣሩ አድርጎ እልባት በዚህ ሀገር የአንዴና ለመጨረሻ እልባት መስጠት ነው በጣም ወሳኙ ነገር። መልካም። ምናልባት ካለን ሰዓት አንጻር ሁለተኛው ጉዳያችን ሰፋ አድርገን ለመመልከትም ሰዓት እንዲበቃን ወደ ሁለተኛው አጀንዳችን እንገባለን። በመጨረሻ በአንድ ደቂቃ የምትጨርሳት ነገር ካለች ማለት ጠቅላይ ሚኒስትሩ የተናገሯት ቪዲዮ በአንድ በኩል ኤክስትራ ጁዲሻል አድሚሽን የሚባል ኮንሰፕት አለ፣ ከፍርድ ቤት ውጪ የሚደረግ እምነት። እምነቱ ግን ምንድን ነው? እኔ አሸባሪ መሪ ነኝ የሚል የራሳቸው እምነት
መሆኑን በዚህ አጋጣሚ የሚያረጋግጥ ቪዲዮ ስለሆነ ቀጣይ ማስረጃ የሚሆናል የሚል እምነት አለኝ። አሸባሪ የአገር መሪ መሆናቸው የሚያሳይ ኤክስትራ ጁዲሻል አድሚሽን ነው። ሁለተኛው አላዋቂ ሳሚ እንደሚባለው ቀደም የቀብዱ ሳኒ እንዳልኩት አሁንም ፌዙ ምክር ቤቱ ምን ያክል የፌዝ ማከላቸው እንዳደረጉት ነው። ይሄ የቀብዱ ሳኒ የምንለው ስና ፌዝበት ነው። እኚህም የፌዝ መሳይ ንግግሮች ግን ድርጊቶቻቸው የሚገልጹ ተጠያቂነት የሚያስከትል ምናልባት የህግ ባለሙያዎችም ይሄንን ማስረጃ በዚያ አጋጣሚ እንዲይዙትና በርጋ የማይታገድ ወንጀል እየፈጸሙ ስለሆነ እንዲጠቀሙበት የሚል መልእክት ለማስተላለፍ ነው። መልካም የተከበራችሁ ተመልካቾቻችን ወደ ሁለተኛው አጀንዳችን እንግዲህ ለመሸጋገር አጭር መሸጋገሪያ ተመልክተን እንመለስ። ተመልሰናል ተመልካቾቻችን። እንግዲህ ሁለተኛው አጀንዳችን የኢትዮጵያን ኢኮኖሚ ሁኔታ የተመለከተ ይሆናል ማለት ነው። የኢትዮጵያ ኢኮኖሚ እንግዲህ በቅርብ ያለውን ሁኔታ እነሱ ተንታኞቻችን ይገልጹልናል። ነገር ግን በተለይም ይህ ለውጥ መጣ ከመባሉ በፊት የነበሩ የተወሰኑ የኢትዮጵያ የኢኮኖሚ ምስልን ሊገልጹ የሚችሉ የተወሰኑ ነገሮች እንንገራችሁ። የኢትዮጵያ ኢኮኖሚ እንግዲህ ኢሃዲግ ወደ ስልጣን ከመጣበት ጀምሮና ከደርግ ውድቀት በኋላ በተለይ ከተሐድሶ በኋላ የሚባለው ከ1994 እስከ 2010 በነበረው አመት ብቻ ማለት ነው የአፍሪካ ፈጣኑ እድገት ሆኖ ሲመዘገብ ነበር። በአለም ደረጃም እንግዲህ በፍጥነት ያድጉ ከነበሩ ሀገራት መካከል በግንባር ቀደምትነት ይጠቀሳል። በተለይም እነዚህ ነዳጅ የሌላቸው ከሚባሉ ሀገራት በግንባር ቀደምትነት ነው ሲጠቀስ የነበረው። ከ2000 እስከ 2010 በነበረው አካባቢም እንግዲህ ኢኮኖሚው በአማካይ በሁለት አሃዝ ሲያድግ እንደነበር ነው የሚነገረው። ወደ 10.3 በመቶኛ ሲያድግ እንደነበር ይነገራል። የኢትዮጵያ አጠቃላይ ጂዲፒም እንግዲህ በደርግ ዘመነ መንግስት ከነበረበት 10 ቢሊዮን ዶላር ወደ 100 ቢሊዮን ዶላር ወይም ደግሞ በኢትዮጵያ ብርም ወደ 1.8 ትሪሊዮን ብር የደረሰበት ሁኔታ ነው የነበረው ማለት ነው። ከዛ ሲቀጥል እንግዲህ የሀገሪቱ የኢኮኖሚ ደረጃ በአፍሪካ አራተኛ ደረጃ ላይ ደርሶ ወይም ደግሞ ተቀምጦ እንደነበር ይነገራል። በአፍሪካ ቀንድ እንግዲህ በግንባር ቀደም ሆኖ ሲመራ የነበረ ነው። አሁን ያለበት ደረጃ እንግዲህ እነሱ ይነግሩናል። የኢትዮጵያ የውጭ ቀጥታ ኢንቨስትመንት በመሳም እንግዲህ ከአፍሪካ የሚስተካከላት ሀገር አልነበረም። በተለይም ወደ 7.6 ቢሊዮን ዶላር ፎሬን ዳይሬክት ኢንቨስትመንት እንደሳበች መረጃዎች ያሳያሉ። እነዚህ መረጃዎች እንግዲህ የዓለም ባንክና የአይኤምኤፍ ሪፖርቶችም እንደሚዘግቧቸው ነው ማለት ነው። ኢህአዴግ ወደ ስልጣን ሲመጣ የነበረው የድህነት መጠን በነገራችን ላይ ወደ 55.3 በመቶኛ ነበር። ከዛ ውጪ ባለፉት ሁለት አስርት ዓመታት የኢትዮጵያ መንግስት የተከተለው የኢኮኖሚ ፖሊሲ የድህነት መጠኑ ወደ 23 በመቶኛ ማውረድ መቻሉን የዓለም ባንክም የአይኤምኤፍ ሪፖርትም ይገልጻል ማለት ነው። ከዛ ውጪ በሀገሪቱ በህይወት የመኖር አማካይ እድሜም 45 አካባቢ ነው የነበረው። ኢህአዴግ ወደ ስልጣን ሲመጣ አካባቢ አሁን ወደ 66 ከፍ ያለበት ሁኔታ አለ። የመሰረተ ልማት አውታሮች በስፋት የተገነቡበት አመታት እንደነበሩ መረጃዎች ያሳያሉ። በጤና በትምህርት ከፍተኛ እምርታ የታየበት አመትም ነበር። በተለይም በዩኒቨርሲቲ ወይም ደግሞ የከፍተኛ ትምህርት ተቋማት ስናይ እንኳን በሀገሪቱ የነበሩ ሁለት ነበሩ። ዛሬ ላይ እንግዲህ ወደ 45 ደርሷል። ለግብርናም ከፍተኛ ትኩረት ሲሰጥ ነበር። በተለይም ኢትዮጵያ 15 በመቶኛ የሚሆነውን በጀቷ ለግብርና ትመድብ ነበር። ይህ ደግሞ በአፍሪካ ብቸኛዋ ያደርጋታል ማለት ነው። ብቸኛዋ 15 በመቶኛ ጂዲፒዋ ለግብርና የምትመድብ ሀገር ያደርጋታል ማለት ነው። ይህ የኢትዮጵያ ኢኮኖሚ ጉዞ በተለይም አሁን ላይ በስልጣን ያለው ኃይል ወደ ስልጣን ከመጣ በኋላ ያለበት ደረጃ እንዴት ይገለጻል የሚለው ደግሞ ተንታኞቻችን ያው በስፋት ይመለከቱታል ማለት ነው። ወደዛ አልፋለሁ።
አቶ በርግ ካንተል ጀመር ዋናው እስኪ በተለይም የዶክተር አብይ አህመድ መንግስት ወደ ስልጣን ከመጣ በኋላ የኢትዮጵያ የኢኮኖሚ ሁኔታ ምን ይመስላል ከሚለው ካንተል ጀመር። መልካም የፖለቲካ ቀውስ ካለ የኢኮኖሚ ቀውስ መኖር የግድ ነው። ከዚያ አንፃር እነዚህ ቀውሶች የተለያዩ ቀውሶች ናቸው። የኢትዮጵያ የኢኮኖሚ ሁኔታ ምስቅልቅል ያለ ብንለው የተሻለ ይመስለኛል። ያልተረጋጋ ማክሮ ኢኮኖሚ ነው። ማይክሮም አልተረጋጋም። በነገራችን ላይ ማክሮ ኢኮኖሚ ብቻ አይደለም። ማሳያዎች ያየን እንደሆነ ለምሳሌ የዋጋ ግሽበት 23 በመቶ ነው ያለው። አሁን 26 በመቶ የደረሰበት መጋቢት ወር ትተን የብድር ዕዳ ጫና ኢትዮጵያ ወደ 52.52 ቢሊዮን በላይ የውጭና የሀገር ውስጥ ብድር ያላት ሀገር ናት። ከፍተኛ የሚዛን የንግድ ሚዛን ጉድለት ብቻ ሳይሆን ኔጌቲቭ ባንክ አካውንት ነው ያላት ኢትዮጵያ። ከፍተኛ ስራ አጥነት 20% ወጣት አምራች ኃይል የምንለው የጉልበት ያለው ኃይል ስራ አጥ የሆነበት ሀገር ነው ያለው። የውጭ ምንዛሬና የገንዘብ እጥረት የተከሰተባት ሀገር ናት። ከዛ አልፎ ተርፎ ግን በነዚህ ጫንቃ ላይ መንግስታዊ ሙስናና ብልሻ አሰራርም ጭምር ያለባት ሀገር ናት። እኚህ አሁን ያሉት ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ አንድ የገለጹልን ቃል ነበር። ልመና መክሊቴ ነው ነበር ያሉን። መክሊታቸው ነው አይደለም የሚለውን የምናየው መሆኑ እንደተጠበቀው ነው። አሁን እንደሚታወቀው አንድ ነባራዊ ሀቅ አለ ዓለም ላይ። ኮሮና ለኢኮኖሚ መቀዛቀዝ በዓለም ደረጃ የራሱ አስተዋጽኦ አድርጓል። ነገር ግን ኢትዮጵያ ለምሳሌ የብድር ጫና ያየን እንደሆነ የውጭ የብድር ጫና የሚባለው 30% ከኢትዮጵያ አጠቃላይ ጂዲፒ የሚይዝ ሲሆን ዶሜስቲክ ዴቢት የሚባለው ወይም የአገር ውስጥ ብድር የሚባለው ደግሞ 27% ይይዛል። በአጠቃላይ 1.5 ትሪሊየን ወይም ደግሞ 52.52 ቢሊየን ዩኤስ ዶላር ብድር ያለባት ሀገር ናት። ከሀገር ውስጥና ከውጭ ሀገር ብድር ባላንሷ ኔጌቲቭ ባላንስ ሺት ነው ያለው። ኢትዮጵያ የምትባለው ሀገር የውጭ ምንዛሬ እጥረት አለባት። ብር ወድቋል ብቻ አይደለም፣ በትናንትናው ዕለት የአዲስ አበባ የጥቁር ገበያ ምንም እንኳን የባንክ ቀጥተኛ ቢሆንም የጥቁር ገበያ ግን 61 ብር በጥቁር ገበያ ይቸበቸብ እንደነበረ መረጃዎች ያሳያሉ። የብር ውድቀት ብቻ ግን አይደለም፣ የውጭ ምንዛሬ ያመነጨ የነበረው የኢትዮጵያ አየር መንገድ እንኳን የውጭ ምንዛሬ ማመንጨት አልቻለም። አሁን ሰደድ ወይም ኤክስፖርት የምንለው ግብርናውን ብቻ ያየን እንደሆነ 60% አሽቆልቁሏል። ተቀባይ የነበሩ ሀገሮች ላቲን አሜሪካ ሀገሮች፣ የአውሮፓ ሀገሮች፣ የአረብ ሀገሮች የማይቀበሉበት ደረጃ ደርሷል ብቻ ሳይሆን ወደ በግብርናው ብቻ በሁለት ምርቶች ቡናና ሰሊጥ የምንለው ኢትዮጵያ ወደ 132 ሚሊዮን ዩኤስዲ አጣለች። በእነዚህ ባለፈው አመት ያየን ከሆነ እነዚህ ሀዞች የሚያሳዩት ምንድን ነው ብለን ያየን ከሆነ የኢኮኖሚ ማሽቀልቀሉ ነው። ነገር ግን በህብረተሰቡ ኑሮ ደግሞ እንመልከተው። ለምሳሌ የድህነት መጠን ወደ 26 ሚሊዮን አካባቢ ደርሶ እንደነበረ ባንተ ሪፖርትም ተመልክተናል። አሁን እየወጡ ባሉ የዓለም አቀፍ ተቋሞች ሪፖርት ወርልድ ባንክም ጨምሮ በ2021 38.4 ይደርሳል ተብሎ ነው የሚገመተው። በአሁኑ ሰዓት ግን 31 ሚሊዮን ከድህነት በታች ያሉባት ሀገር ናት። ከድህነት ወለል በታች እነዚህ 31 ሚሊዮን ከድህነት ወለል በታች መሆናቸው ብቻ አይደለም፣ ባጭር ጊዜ መሆኑ እጅግ በጣም አስደንጋጭ ነው። 2 ዓመት ባልሞላ ጊዜ ባጭር ጊዜ መሆኑ ብቻ ግን አይደለም አስደንጋጭ የሚያደርገው፣ ያስቸኳይ ጊዜ የምግብ እርዳታ ፈላጊ ማህበረሰብ መኖሩ ሌላ አስደንጋጭ የሚያደርገው ነው። ወደ 15 ሚሊዮን የሚጠጋ ወደ 15 ሚሊዮን የሚገርመው ግን ስራ ያለው ስራ የሌለውም ከድህነት በታች መሆኑ ነው። ድሃ መሆኑ ነው። ስራ ያለውም ተቀጥሮ ስራ ቅድም የስራ አጥ 20% ብለናል። ስራ ያለውም ጭምር ዳቦ በቲማቲም መብላት ያጣበት ዘመን ነው የደረስነው። ስለዚህ መንግስት
ፎሬን ካረንሲ ማጣቱ ብቻ ሳይሆን ከዲያስፖራ እንኳን ያመነጨ የነበረው ፎሬን ካረንሲ ሬሚታንስ ምንለው ያጣበት ሁኔታ ነው ያለነው። FDI የሚባለው ፎሬን ዳይሬክት ኢንቨስትመንት ቀደም 7.3 አካባቢ ያልከው ወደ 2.2 ነው በወርልድ ባንክ ሪፖርት መሰረት የወረደው። ከዚህ አንጻር ያየን ከሆነ የወጣቶች ጥያቄና የህብረተሰቡ ጥያቄ ብቻ አይደለም ይሆን ያለው የኢኮኖሚ ማቀፉ ማክሮ ኢኮኖሚ ምንለው ወደ ቀውስ የገባበት ሁኔታ ያለ መሆኑን ማየት ይቻላል። በሌላ መልኩ ግን ይሄ መንግስት በብድር የሚኖር መንግስት ስለሆነ ያራጣ መንግስት ተብሎም የሚጠራል ባይዘው በአንዳንድ ጻፍቶች ባራጣ ብድር እድሜው ያራዘመ ያለ መንግስት ነው። ስለዚህ ያራጣ ብድሩ ደግሞ የኢትዮጵያ ብሔር ብሔረሰቦችና ህዝቦች አሁን ያለው ትውልድ ብቻ ሳይሆን መጪው ትውልድም የሚከፍለው ያራጣ ብድር ህዝብ የሆነ ነው ይሄ ህዝብ ማለት ነው። ለኔ መቀመቅ መውረድ ወይም የኢኮኖሚ ውድቀቱ ብቻ አይደለም የሚታየኝ እነዚህ እዳዎች አሁን ያለው ትውልድና መጪው ትውልድ የሚከፍላቸው እዳዎች መሆናቸው ሳይ በጣም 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 አገሪቷ ምስቅልቅል ላይ አለች የሚል አስተያየት ነው ያለኝ። መልካም አቶ ገብረ ሚካኤል ምናልባት ካለን ሰዓት አንጻር ያጠቃልን እንድንሄድ በዋናነት ግን አሁን የኢትዮጵያ ኢኮኖሚ ለደረሰበት ደረጃ ምክንያቱ ምንድነው? አሁን አቶ በርሁ ሲገልጸው እንደነበረው ኢኮኖሚው ቁልቁል ወደ ኋላት እየተንሸራተተ እንደሆነ በርካቶችም እየተናገሩ ይገኛሉና ለዚህ ምክንያቱ ምንድነው የሚለው ነገር እናንሳ። ያው ምክንያቱ ምንድነው የተሳሳተ ግምት ይላሉ ብዙ ጸሐፊዎች ማለት ለዚህ ሀገር ያለ የተሳሳተ ግምት ይሉታል። ነገር ግን በኔ እይታ ለፖሊሲ ክራይ ለማደር ያለ ፍላጎት ቀድም ከፖለቲካው ጋር አያይዘነዋል አዲስ አለቃ ፍለጋ መሄድ ነው። የኢትዮጵያ ህዝብ ያለ እዚ ትልቅ አለቃ አዳዲስ አለቆች ፍለጋ ዓለም ላይ በመዞር በማባከኑ ነው ይሄ መንግስት ትልቅ ችግር የተፈጠረው። ለዚህ ማሳያ የሚሆነን አንድ ሁለት ሶስት ነገር ልግለጽ። ምንድነው የኢኮኖሚ መዋቅር ማሻሻያ ፕሮጀክቱ ነው ይሄን እንድል ያስገደደኝ። የኢኮኖሚ መዋቅር ማሻሻያው እነሱ በዚህ በብልጽግና መጽሐፍ ውስጥ ፕሮግሬሲቭ ካፒታሊዝም ወይም ተራማጅ ኢኮኖሚ ወይም ልማታዊ መንግስትተን ይሄን ነው ያከናውን ያለን ይላሉ። ነገር ግን ይሄ ፕሮግሬሲቭ ካፒታሊዝም የሚባለው ጻፊዎቹ ራሳቸው የጻፉት እጅግ በጣም ከፍተኛ ኢኮኖሚ ደረጃ ለደረሱና በትሪክል ዳውን ኢኮኖሚያቸው መፍታት ላቃታቸው በተለይ ደግሞ ከፋይናንሻል ቆሱ በኋላ አጠቃላይ ኢኮኖሚ ቆሱ መፍታት ያቃታቸው አገሮች ውስጥ ተግባራዊ የሚሆን ነው። ለኛ ሀገር መድኃኒቱ ልማታዊ መንግስት ነው። ስለዚህ ሲያሜው አገር በቀል ለማስመሰል ይሄን ተራማጅ የኢኮኖሚ መዋቅር ማሻሻያ የሚል ሽፋን ተሰጠው ዛይ ብልጽግና መጽሐፍ ውስጥ እንጂ በመሰረቱ የፖሊሲ ክራይ ነው። ይሄ በግልጽ ራሳቸው የተቋማት የፋይናንስ ሚኒስትር የፋይናንስና የገንዘብና ኢኮኖሚ ልማት ሚኒስትር ትልልቆቹ ባለስልጣናት ሚኒስትሮቹ ሚኒስትር ዴኤታዎቹ ለብሉምበርግ የሰጡት ኢንተርቪው ላይ ተቀምጧል። ምንድነው ታሳቢ የሚያደርገው አገር ውስጥ ያሉት ለምሳሌ ይሄ 27 አመት ሙሉ በሐሜት ጨርሰውታል። ይሄ 27 አመት ከቻይና በሚመጣ ቀጥታ ኢንቨስትመንት የቻይና ኢኮኖሚ የተቆጣጠረው ኢትዮጵያ ነው የተፈጠረው። ይሄ ለመላ አፍሪካ አገራት ደግሞ ሊንገር ያለገ ነው ወይም እየወሰድ ነው እንደ ጥሩ ተሞክሮ። ስለዚህ አዲስ አለቃ ፍለጋ ወደ ምዕራባውያን ብንሄድ ጥሩ ብድርና እርዳታ እናገኛለን። ይሄን ለማድረግ ምን ብናደርግ ነው በገጸ በረከት ምን ብናቀርብ ነው የተሻለ የሚሆነው የሚለው ነው ይሄ ፖሊሲ ክራይ የምንለው። እና ዛ ላይ በግልጽ የገለጹት ምንድነው አስልተው ጨርሰው እንደ መንግስት ማለት ነው 7.5 ቢሊዮን ዶላር የሚያወጡ ተቋማትን አስልተው ለመሸጥ በዚህ ገጸ በረከት ሽያጭ አምባገነኑ መሪን በተደጋጋሚ እንደነገሩን ልመናና ብድር መክሊቴ ነው እንዳሉት በብድርና ልመና ከፍተኛ ገንዘብ አምጥቻለሁ ብለው ለህዝቡ ለማብሰር ያው ገና ቃል እንደተገባላቸው ባይዘው ያብስረውታል። በመቶ ዓመት ያልተገኘ ብድር በቃ በዚህ መክሊቴ አማካኝነት አምጥቻላችኋለሁ ብለው
በቃ ብር በብር እንደሚያደርጉት ህዝቡ ነበር የገለጹት ማለት ነው። ከአንድ አመት ተኩል በፊት አከባቢ ማለት ነው። ስለዚህ በገጸ በረከት በማቅረብ እነዚህ ኢኮኖሚ ተቋማት በመሸጥ በአጠቃላይ ኢኮኖሚው በዚህ ዙሪያ የሚያጠነጥን በጥገኛ በሆነ በውጭ ብድርና ራታ ጥገኛ በሆነ ኢኮኖሚ ለማንቀሳቀስ ታሳቢ ያደረገ እንቅስቃሴ ነበር። ይሄ ነው የፖሊሲ ክራይ ያልነው ያለ ነው። ስለዚህ በዚህ ምክንያት ቻይናዎቹም ሪዘርቭድ መሆን ጀመሩ። ማለት አገር ውስጥ በጣም ከፍተኛ ብድር የሰጡት ብድር አለ። ስለዚህ ይሄ ብድር መመለስ አለባቸው። በዚህ የ7.5 ቢሊዮን የተቋማት ሽያጭ ውስጥ መሳተፍ አለባቸው። ቻይናዎች የሚያስቡት ኢንቨስትመንት የዋዛ አይደሉም። ባይ ዘ ዌይ ቻይናዎች አባባል አለ፣ ድመቷ ጥቁር ትሁን ነጭ አይመለከተንም፣ አይጧን ብቻ ተያዝ ነው። ስለዚህ 7.5 ቢሊዮን ብር የተቀመጠ ኢንቨስትመንት አለ ያገር ውስጥ። በቃ ተመቻችቶ ለበስንት ጥረት የኢትዮጵያ ህዝቦች ልፋትና ድካም የመጣ ሀብት አለ። ይሄን ሀብት ለሽያጭ ያቀረበ መንግስት ላይ ነው የሚንጠለጠሉት እንጂ አዲስ ኢንቨስትመንት ላይ እንጠለጠሉ ምንነሱም ቢሆን። ስለዚህ እዚህ ውስጥ ለመግባት ስሌት ውስጥ ገቡ ማለት ነው። በዚህ ምክንያት ከኮቪድ በፊት ስለ ኮቪድ ከመጣ በኋላ አይደለም እናወራው፣ ከኮቪድ በፊት የኢትዮጵያ የውጭ ቀጥታ ኢንቨስትመንት የሚበዛው ከቻይና ከህንዶችና ከአርባ ጋራት በሶስተኛ ደረጃ የሚመደብ ኢንቨስትመንት ነበር የሚመጣው። 40% ቀነሰ። በዚህ ምክንያት ቀጥታ አዲስ ኢንቨስትመንት አይደለም ባለሀብት ይዞ ለሚመጣው ካገኘማ ፖሊሲ ክራዩ ላይ ቀጥታ ይገባል፣ ትልልቆቹ ተቋማት መግዛት ላይ ይገባል፣ እዛ ላይ ይረባረባል። ለዚህ የተመቸ መንግስቱ ደግሞ ኦልሬዲ ተቋማቱ ለሽያጭ አቅርቧል። ስለዚህ እዚህ ላይ ለመረባረብ በቀጥታ የኢንቨስትመንት የሚገባ የነበረው 40% ከኮቪድ በፊት ወረደ ቀጥታ ኢንቨስትመንት። ከኮቪድ በኋላ ደግሞ እጅጉን ተመናመነ፣ ወደ ሲሶ ወረደ፣ ወደ 1/3 አካባቢ ወረደ ኢኮኖሚ። ይሄ ምንድን ነው የሚያሳየው? ቅድም አቶ በሪሁ ይላቸው የነበረ ለስራ አጥነቱ ድህነት ለመቀነስ የምንጠቀምበት የነበረ እንቅስቃሴ ወዘተ ከዋናዎቹ የአነስተኛና ጥቃቅን ኢንዱስትሪና ከግብርናው በተጨማሪ እንጠቀምበት የነበረ ቀጥታ የውጭ ኢንቨስትመንት እጅግ በጣም ተመናምኖ ሀገሪቱ እጅግ ከፍተኛ አጣብቂኝ ውስጥ ገብታለች። ቅድም ከተገለጸው ወደ 9 ሚሊዮን ወደ 15 ሚሊዮን የሚጠጋው የምግብ እርዳታ ከሚጠይቀው 8.5 ያስቸኳይ እርዳታ የሚጠይቅ ነው የሆነው። መልካም። ከዛ ውስጥ 1.8 ደግሞ እጅግ በጣም አጣዳፊ የሆነ እርዳታ ተፈናቅሎ 1.8 ተፈናቅሎ ነው። በጣም አጣዳፊ በሆነ እርዳታ የሚጠይቅ ህዝብ ውስጥ ገብተናል። እዚህ ደረጃ ነው የደረሰው የሀገሪቱ ኢኮኖሚ። መልካም። ካለን ሰዓት አንጻር ያው ላቋርጥ ስለፈለግኩ ነው። እንግዲህ አቶ በሪሁ የሀገር በቀል የኢኮኖሚ ማሻሻያ አደርጋለሁ ሲል የነበረ መንግስት፣ አሁን ደግሞ በሌላ በኩል ደግሞ የተለያዩ ትላልቅ የሀገሪቱ የመንግስት የልማት ድርጅቶች ሊቸበችባቸው ገበያ ላይ ወጥተዋልና እዚህ ላይ ምን አስተያየት አለህ? ከመፍትሄው ጋር አንጻር 4 ደቂቃ ብቻ ነው ያለህ፣ በአራቱ ደቂቃ ውስጥ ከመፍትሄው አንጻር ጋር አጠቃልል። መልካም። አንደኛ ሽያጩ የሚያስከትልብን ጉዳት ልግለጽ። የሉዓላዊነት ጉዳይ ነው በነገራችን ላይ። የሉዓላዊነት ማሳያ ናቸው እነዚህ ተቋሞች፣ ሁለቱም ተቋሞች ለሽያጭ ይቀርባሉ ተብሎ የሚታመን ነው። ከዛ አልፎ ተርፎ ግን የህዝብና የሰራተኛ ዋስትና ላይ የተደቀኑ አደጋዎች ናቸው። ምክንያቱ የውጭ ኩባንያዎች ናቸው የሚገዟቸው። ሉዓላዊነት ማጣት ብቻ ሳይሆን የስራ ዋስትናም የህዝቦች የስራ ዋስትና የሚያሳጡ ናቸው። ዝቅተኛ ደመወዝ ወዘተ ወዘተ መሆኑ ብቻ አይደለም፣ ትርፍ ሌላ ትርፍ እንዲያመነጭ ሳይሆን ወደ ውጭ እንዲሸሽ የሚያደርጉ ናቸው። የኢኮኖሚ እድገቱ በቀጥታ ላይ የተጋረጡ ጉዳቶች ናቸው። ከዚህ አንጻር የሚከተሉት ጥያቄዎች በማየት ብቻ ማየት ያስችላል። አንደኛ እነዚህ ተቋሞች በመሸጥ ድህነት እናስወግዳለን? መልሱ አናስወግድም ነው። እነዚህ ተቋሞች በመሸጥ ረሃብ ይጠፋል? መልሱ አይጠፋም። እነዚህ ተቋሞች በመሸጥ ጥሩ ሕክምና፣ ጥሩ ትምህርት፣ ንጹህ ውሃ፣ ጥሩ የኑሮ ሁኔታ ብቻ ሳይሆን የአማራጭ ኃይል፣ የሀብት ክፍፍል፣ ፍትሐዊነት፣ ሰላም፣ እኩልነት እናመጣለን? መልሱ አይደለም ነው። ታዲያ ለምንድን ነው እየተሸጠ ያለው? ቅድም ገልጬዋለሁ። ይሄ መንግስት የአራጣ
ዋስትና ይዞ እየመራ ያለ መንግስት ነው። ማስያዣው እንደ ካውንተር ጋራንቲ እየተጠቀመበት ያለው የኢትዮጵያ ህዝብ ትውልድ ጭምር የሚከፍለው ዕዳ ነው። ከዚህ አንፃር ለኔ ሽያጩ ባንድ በኩል የላላዊነት ጥያቄ ላይ የተጋረጠው አደጋ ማሳያ ነው። በሌላ መልኩ የኢኮኖሚ እድገቱ ወደ ኋላ የሚመለስ ብቻ ሳይሆን የኪራይ ተብሳቢነት ማሳያ ነው። ታዲያ መፍቴው ምንድነው ለሚለው በኔምነት የፖለቲካ መፍቴው ይቀርማል። የፖለቲካ ቀውሱ ማስተካከል ቀዳሚው ነው። የፖለቲካ ቀውሱ ሲስተካከል ሌሎቹ መሰረታዊ የሆኑ የኢኮኖሚና የስትራክቸራል ክራይሲስ የሚባለው ተቋማዊ ቀውሶች ማስተካከል ይቻላል። ነገር ግን የፖለቲካ ስርዓቱ ማስተካከል የግድ ይላል። የፖለቲካ ስርዓቱ ማስተካከል የሚቻለው ደግሞ ይሄ ህዝብን ባራጣ ብድር አስይዞ አምባገነናዊ ማንነቱን ለመገንባት እየተረባረበ ያለ ቡድን የኢትዮጵያ ብሔር ብሔረሰቦች ይበቃል ሊሉት ይገባል የሚል እምነት ነው ያለኝ። መልካም። እንግዲህ የኢትዮጵያን የኢኮኖሚ ሁኔታ አሁን ከቁጥሮችም በላይ ሆኗል። ከቁጥሮችም አልፎ የኑሮውን የዋጋ ግሽበቱን በእያንዳንዱ ቤት ውስጥ ወላፈኑ መታየት ጀምሯል። ህዝቡ ኑሮውን እየከበደው እንደሆነ እየተናገረ ይገኛልና አስቸኳይ መፍትሄ የሚያስፈልገው ይመስለኛል። በተለይም በስልጣን ላይ ያለው ኃይል የዶክተር አብይ አህመድ መንግስት ብዙ ጊዜ የቀድሞው መንግስት የሚከስበት አንዱ ምክንያት ይህ መንግስት ሀገሪቱን በእዳ ዘፍቋት ነው የሄደው ሲል ነው የሚሰማውና በአንጻሩ ቁጥሮች የሚያሳዩት ግን ሌላ ነው። በተለይም ባለፉት 2 አመታት ብቻ የዶክተር አብይ አህመድ መንግስት የተበደራቸው ብድሮች ከ8 ቢሊዮን ዶላር እንደሚልቁ ነው የሚነገረው። ከዛ ውጭ ደግሞ ብድሩ የት እንደዋለም አይታወቅም። ይመለሳል ወይ በመመለስ በሚያስችሉ በኢንዱስትሪ ፓርኮች በዋለ ቢባል እንኳን ለምሳሌ የኢንዱስትሪ ፓርኮች ይመልሱታል ዋጋው። ይሄ ግን በአብለጭላጭ ነገሮች ነው እየዋለ ያለው የሚል ነገሮችም ይነሳልና በተለይም ደግሞ ግብርናው ከመጠን በላይ ተረሷል። ያርሶ አደሩ ስም መጥራትን የሚጠየፍ አመራር ተፈጥሯል የሚሉ ወገኖችም አሉና በሌሎች ጉዳዮቻችንም እንግዲህ የኢትዮጵያ የኢኮኖሚ ሁኔታ በስፋት እንመለከተዋለን። ለዛሬ የነበረን የእይታ ዝግጅት ግን ይህንን ይመስል ነበር ማለት ነው። የተከበራችሁ ተመልካቾቻችን አቶ ገብረ ሚካኤል መለስ፣ አቶ በሪው ተወልደ ብርሃን የዛሬ የእይታ ተንታኞቻችን ናቸው። አንገሶም አብርሃም ውይይቱን መራው። ከኛ ጋር ስለነበራችሁ ጥሩ ቆይታ ይሁን። We'll be right back.